የማወራችሁ ስለ ሁለት ነገር አይደለም ስለ አንድ ነገር ነው ያ ግን ሰዓት ነው ሲፈልግ ደግሞ ውሃ ይሆናል እንዴት ብላችሁ ትከራከሩኝ ይሆናል ግን ተቻለ በዚች ዓለም ላይ ምንም አይቻል ነገር አለና እናት ይሏታል እነኛ የምድራን አበስቶች አቆላምጦ ሲጠሯት እሷ ማናት ብላችሁ አታስቡ እናት ናት የልጆቻችሁ እናት ውሃ ሲጠማቸው ጄሪካ ለሞልታ ከች የምትል ሲርባቸው ብስኩት የምታወርድ ጠላት ሲታኮስ ከሰማይ ወደ መሬት ዝቅ ብላ አናት የምታፈርስ ልጆቿ ሲቆስሉ ደግሞ አንስታ ወደ ሕክምና የምትመልስ እሳትም ውሃም እሳት ሆና ውሃ ውሃ ሆና እሳት ይሆነች የፈለገ ይስደባት ነገረኛ ብሎ ያጥላላት እናንተ ግን አመስግኗት ጥሩ መረጃ አቀባይም ናት ጠላት በዚህ የደላችሁ ብላም አፍ አውጥታ ትናገራለች ስሟ አንድ አይነቷ ሁሉ ብዙ ነው ሄሊኮፕተር አንዷ እናት ነች እሷም በሁለት ትከፈላለች ተዋጊዋ መጓጓዣዋ ከፍ ያለችዋ ሆደ ሰፊዋ ደግሞ አንቶኖቭ ነች ሚግና ሱ እየተባሉ የሚጠሩት ሌሎች ፈጣን በራሪዎችም ምድባቸው እዚህ ነው ምዕራብ ግንባር የሰማይ አድማስን የሰበሩት የምድር ኃይሎቻችን ጠላትን ከመሬት እየቀላቀሉ ሲያሳድዱት እናታቸውም እዚያው ነበረች ምሽግ ሲያፈርሱ ከሰማይ ተኩሳ የጠላትን ታንክ አቃጠለች በተለይም ትኩል ላይ ከሰላሳ ጊዜ በላይ ተመላልሳ ውሃ አቀብላለች ሌላም አስፈላጊ ድጋፍ ሰጥታለች አይጋን የደረመቱት ጀግኖች ልጆቿ ውሃ ጠማን ቢሉም በሳቱ መሃል አልፋ ጄሪካ ለሞልታ ወርዳለች እናት ለልጆቿ ምንም አትሆኗልና በቅርቡ ጀግኖች የምድር ኃይሎቻችን ተሰኔን ለመያዝ ሲገሰግሱ እሷ አብራ ነበረች ቅድም ያልኳቸውን ሥራ እየሠራች ጠላት በገባበት ሁሉ እያመላከተች እያቀባበለች እየተኮሰች እያደነች እየለቀመች ለእግረኛው ሻቢያም ሆነ ለተሽከርካሪ የሚመጥነውን ቦምብ እየሰጠች ከላይ እሳት እያወረደች እያቃጠለች በበረሃ ለሚጓዙ ልጆቿ ደግሞ እንደ እናትነቷ ውሃ እያቀበለች አይዟችሁ እያለች እሳትና ውሃ ተረት የሚመስል እውነት የአየር ላይ ገድላችን ሕያው አብነት አሁንስ ተግባባን የምተርክላችሁ ስለ ጀግኖች አየር ኃይሎቻችን ነው ለተወሰነ ደቂቃ ያህል እናንተም ከመሬት ተነሱ ልክ እንደነሱ ወደ ሰማየ ሰማያት ገስግሱ የአየር ኃይሎቻችንን የጦር ሜዳ ውሎ አወድሱ ጉዞ ግን በሐሳብ ነው እነኛ በሰዓት 900 ኪሎ ሜትር ከሚወረወሩት ሚግ አብራሪዎች ጋር አብሮ መብረር በተቻለና ገድላቸውን መጋራት በቻልኩ እንዴት ደስ ባለኝ ግን አይቻልም ያለው ወንበር ለአንድ ሰው ብቻ ነው እናም ለዛሬ እኔ ከራሴ የምነግራችሁ ትንሹ ነው አብዛኛውን እነሱ ያወራችኋል እነኛ ሄሊኮፕተር ይዘው በየጦር ሜዳው የሚደርሱት እነኛ አስመራ ድረስ ዘልቀው ጠላትን ያደባዩት ቀይ ባህር ላይ ተንሳፎ የጠላትን ወታደራዊ ተቋም ያደባዩት እነዛ ግዙፋን አንቶኖቭ ይዘው በሰማይ ላይ የሚንሳፈፉት ሁሉም ጀግኖች ከኔ ጋር ናቸው በቃ እነሱ ስራውን የሰሩት ካሉ ታዲያ እኔ ለምን አስፈልጋለሁ እንሆ ቃላቸውን ስማቸው ይብሪልኝ ልፍቴ ጋዳይ ፋንን ድምጥ ካኝ
አየር ኃይላችን ደውግ ያሉት ድርሻዎች በአራት የተከፈለ ነው። ቀዳሚውና ትልቁ የጠላት አውሮፕላኖች ድንበራችንን ተሻግረው በህዝብም ላይ ሆነ በተቋሞቻችን ላይ ጉዳት እንዳያደርሱ መከላከል ነው። ሁለተኛው ደግሞ ውጊያ በሚካሄድበት ቦታ በመገኘት የጠላት የከባድ መሳሪያ ድርጅትና ማዘዣ ቦታችን ማጥቃት፣ የሚሸሹትንም እያደኑ መምታት፣ የጠላትን የጀርባ እንቅስቃሴ መግታት ወይም ክሎዘር ሳፖርት ይሉታል። የትራንስፖርት አገልግሎት መስጠት፣ ስንቅና ትጥቅ ይዞ ፈጥኖ መድረስን በሶስተኛ ደረጃ ይመደባል። አራተኛው የጠላትን ድንበር ተሻግሮ ወደ ውስጥ ዘልቆ የተፈለገውን ያህል በመግባት በጦርነት ውስጥ ትርጉም ያላቸው ወታደራዊ ተቋማትን እየመረጡ ማጥቃት። የአየር መከላከሉን ስራ አሁን አንነካካውም፣ በሌላ ዝግጅት መልስበታለሁ። የዛሬ ትኩረቴ ግን በኤርትራ ምድር ውስጥ ብዙ ኪሎ ሜትር ጠልቆ በመግባት የተሰሩ ስራዎች ይሆናሉ። ማጥቃት መከላከል ነው፣ የስፖርት ጋዜጠኞች ይደጋግሙታል። ሰራዊታችን ደግሞ ከጋዜጠኞቹ በላይ አጥብቆ ያምንበታል። እናም በኤርትራ ምድር ዘልቆ በመግባት የተመረጡ ቦታዎችን መምታት ከግንቦት አራት በፊት ቀድሞ ከታቀዱት እቅዶች ውስጥ የሚጠቀስ ነው። ጠላትም በዚያ አንጣር ተዘጋጅቷል። በተለይም ደግሞ በአምናው ጦርነት የኤርትራን ግዛት ከዳር እስከ ዳር እያሰሱትን ጀቶቻችንን ለማስቀረት ዝቷል። በእርግጥ አንድ ነገር አምኖ ተቀብሏል፣ አየር ኃይል መገንባት ያጭር ጊዜ ስራ አለመሆኑን። ሆኖም ግን አየር መከላከል ይቻላል ብሎም ሆነ ብለውት አመቱን ሙሉ ተዘጋጅቷል። በርካታ ራዳሮችን፣ ሚሳይሎችንና አየር መቃወሚያዎችን ሸምቷል። ሻቢያ ኤርትራን ከአቅሟ በላይ ያስታጠቀ ከአቅሟ በላይም ያስጠቃ መንግስት ነው። ከአቅሟ በላይ ከታጠቀቻቸው ዘመናዊ ከሚባሉት መሳሪያዎች ተርታ ይሰለፋል። በቀላሉ የሚንቀሳቀስ ከመሆኑም በላይ በመጠኑም አነስተኛ ነው። በአምስት ተሽከርካሪዎች ላይ ብቻ ይጠመዳል። እሱ ይመታል እንጂ አይመታም ይባልለታል። ዛሬ ታየበት ነገ አይውልም። ጠዋት የታየበትን ማታ ለመቀየር ይችላል። ኢላማ የመያዝና የመምታት አቅሙ ከፍተኛ ነው። በአንድ ጊዜ ሁለት ሚሳይሎችን ወደ ሰማይ ማስወንጨፍ ለኳድራት አይሳነውም። የተተኮሰው ሚሳይልም 24000 ሜትር ወይም 24 ኪሎ ሜትር ሽቅ ወደ ሰማይ ሰማያት ይምዘገዘጋል። ከርቀት የማየት አቅሙም ቀላል አይደለም። በራሱ ራዳር ብቻ 60 ኪሎ ሜትር ሬዲየስ ያህል፣ በሌሎች ራዳሮችም ስለሚደገፍ አይነ ብዙነቱ አያጠራጥርም። ይህን ሚሳይል ለመጠቀም ግን ሻቢያ ፈጽሞ አቅሙ አልነበረውም። ግን ለዚህ የሚሆኑ የውጭ ቅጥረኛ ኃይሎች ገዝቶ እንደሚያሰራ ይታመናል። ኤርትራ የታጠቀችው ሌላኛው ጥር አውሮፕላን ጠመንጃ ፔቹራ የተባለው ራሽያ ሰራሽ ሚሳይል ነው። እሱን ለማጥመድ 10 ያህል መኪናዎች ያስፈልጋሉ። 4 ሚሳይሎችን የሚያጠምድ መሳሪያ ነው። ከ15 ኪሎ ሜትር በላይም ወደ ላይ ይወነጨፋል። ከኳድራት ጋር ሲነጻጸር በርካታ ደካማ ጎኖች ቢኖሩትም የመከላከል አቅሙ ግን የሚናቅ አይደለም። ሌላኛው በአየር ኃይሎቻችን ላይ የተነጣጠረው መሳሪያ ራዳር ይባላል። ይህ መሳሪያ መደበኛ ስራው ኢንፎርሜሽን መስጠት ነው። ኤርትራ P-37 የተባሉ በርከት ያሉ ራዳሮችን ከደርግ አግኝታለች። ከሁሉም ጎረቤቶቿ ጋር ጠብ ለመጫር ላቀደችው ኤርትራ ግን በቂ አልነበረም። ሌሎችም ተመሳሳይ ራዳሮች ሸምታ አዘጋጅታለች። ከዚህም በተጨማሪም P-18 እና P-19 የተባሉትንም ገዝታለች። ሁሉም እንደ አይነታቸው ችሎታቸው ይለያያል። P-37 የተባለውን እንኳን ወስደን ብናይ 300 ኪሎ ሜትር ሬዲየስ ይቆጣጠራል። በዚህ ክልል የሚንቀሳቀስ ማንኛውንም አውሮፕላን አሳምሮ ማየት ይችላል። ኤርትራ ደግሞ ጠባብ ሀገር መሆኗ ለዚህ ጥቅሟታል።